ና እና አብሮ መሥራትን እሴቱ ያደረገው ሲንቄ ባንክ የወጪና ገቢ ንግድ ቅስቀሳውን የተሳለጠ ለማድረግ ዘመኑ የደረሰበትን የባንክ ቴክኖሎጂ ስራ ላይ አውሎ ከስምንት በላይ ከሆኑ አጋሪ ሀገራት ባንኮች ጋር በመስራት ቀልጣፋና አስተማማኝ ዓለም አቀፍ የባንክ አገልግሎት በመስጠት ላይ ይገኛል አስመጭና ላኪ ከሆኑ ቀልጣፋ ዓለም አቀፍ የባንክ አገልግሎት ለማግኘት እንዲሁም በየትኛውም የዓለም ሀገር ከሚኖሩ ወዳጅ ዘመዶ በባንካችን የስዊፍት ኮድ ሲንቄታ ወይም ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በሆኑት ዳሀብሺ ልናሪያ በኩል የሚላክሎትን ገንዘብ ለመቀበል ሲንቄ ባንክን የመጀመሪያ ምርጫው ያድርጉ ሲንቄ ባንክ በአንድነት ወደ ስኬ የኢትዮጵያ ቴሌቪዥን የስፖርት ዘገባ የክብር አጋራችን ሲንቄ ባንክ ነው ከልብ እናመሰግናለን እንደምናመሻሹ ተመልካቾቻችን ለሳቱ ላዘጋጀንላችሁ ስፖርታዊ ዜናዎቻችን ተሻገርን አብርሃም ተስፋይ ነኝ አብራችሁን ቆዩም በኢትዮጵያ ወንዶች ፕሪምየር ሊግ የትዮ ኤሌክትሪክ ፋሲል ከነማን ዛሬ ማሸነፍ ችሏል በውድ ዓመቱ ሶስተኛ ድሉን ያሳካው የትዮ ኤሌክትሪክ ዛሬ ሶስት ለሁለት በሆነ ውጤት ያሸነፈ ሲሆን አቤል አብታሙ ናትናኤል ገብረ ጊዮርጊስ ና ያሬዴማነ ሶስቱን የድል ግቦችም ለኢትዮ ኤሌክትሪክ ማስቆጠር የቻሉ ተጫዋቾች ናቸው ፋሲል ከነማን ከሽንፈት ያልታደጉ ሁለት ኳሶችን ደግሞ የፊት መስመር ተጫዋቹ ጌታ ከበደ ነው ማስቆጠር የቻሉም። በአሰልጣኝ ዘሬውን ሸንገተ የሚሰለጥነው ነው ኢትዮ ኤሌክትሪክ ነጥቡን 12 በማድረስ በሊጉ ሶስተኛ ደረጃ ላይ ተቀምጧል ፋሲል ከነማ በአመቱ ሁለተኛ ሽንፈቱን አስተናግዶ በሰባት ነጥቦች ባለበት አስራ ሁለተኛ ደረጃ ላይ ነው ተቀምጦ የሚገኘው በአሁኑ ሰዓት የለቱ ሁለተኛ መራ ግብር በኢትዮጵያ ቡናና በሱል ሽረ መካከል እየተከናወነ ሲሆን ጨዋታው ሰላሳ ስድስተኛው ደቂቃ ላይ ደርሷል በውጤቱ መሰረትም ሰዑል ሽረ በፋሲል አስማመው የ 26ተኛ ደጋ ግብ 1ለ0 በሆነ ውጤት እየመራ ይገኛል ልዩነት የሚገኙት ሁለቱ ክለቦች የምሽቱን ጨዋታ በመሸናነፍ ካጠናቅቁ ኢትዮጵያ ቡና ስድስት እንዲሁም ሰዑል ሽረ 8 ደረጃዎችን የሚያሻሽሉበት ውጤትም የሚመዘገብ ይሆናል አንደኛ ሳምንቱ ላይ በሚገኘው ኢትዮጵያ ስቶች ፕሪሚየር ሊግ ዛሬ ሁለት ጨዋታዎች ሲደረጉ ባህር ዳር ከተማና ሲዳማ ቡና ተጋጣሚዎቻቸውን አሸንፏል አስቀድሞ አዲስ አበባ ከተማን የገጠመው ባህር ዳር ከተማ በተጋጣሚው ላይ ብልጫ ወስዶ 3 ለ ረታ ሲሆን እመቤት ፋንታውን ሁለት ግቦችን ማስቆጠር ችላለች ፍቅር ተካሳ ደግሞ የማሳረጌዋን ግብ ለጣና መጎደቹ ማስገኘት የቻለች ተጫዋችም ሆናለች ከሰዓት በኋላ ሊጉ ሲቀጥል የአንድ ጨዋታ መራ ግብር የተደረገ ና በአንድ ከተማ መካከል የተደረገው መራ ግብር በሲዳማ ቡና አሸናፊነትም ተጠናቋል ሲዳማ ቡና ሀዋሳ ከተማን ሶስት ለዜሮ በረታበት ጨዋታ ላይ ምትኬ ብርሃኑ ሁለት ግቦችን ስታስቆጥር ሰርካለን ባሳ ደግሞ ሶስተኛዋን ግብ ከመረብ ማሳረፍም ችላለች ጨዋታዎቹ ነግም ቀጥለው ሲደረጉ አንበሪቹ ድራሜ ከአርባ ምጭ ከተማ አራት ሰዓት ላይ እንዲሁም ድሬዳዋ ከተማ ከልድታ ክፍለ ከተማ አስር ሰዓት ላይ የሚያደረጓቸው መራግብሮችም የሚጠበቁ ይሆናል በኢትዮጵያ አስተናጋጅነት የተካሄደ የሚገኘው አለም አቀፉ የጂኮንስ ፌዴሬሽን የአፍሪካ ጉራዊ ወጣቶችና ታዳጊዎች ውድድር ዛሬም ቀጥሎ ተከናውኗል በኢትዮጵያ ስፖርት አካዳሚ እየተካሄደ በሚገኘ ውድድር ዛሬ በተደረጉ ከ20 ዓመት በታች ጨዋታዎች ጊኒና ኮንጎ ተጋጣሚዎቻቸውን አሸንፈዋል ጊኒ ዚምባብዌን 53 ለ31 ስታሸንፍ በመጀመሪያ ጨዋታ በሪዩኒየን የተሸነፈችው ዚምባብዌ ለሁለተኛ ጊዜ ሽንፈቷን ዛሬም ማስተናግዳለች በሌላ ጨዋታ ጠንካራ ፉክር የተደረገበት የኮንጎና የሪዩኒን ጨዋታ በኮንጎ 35 ለ28 አሸናፊነት ተጠናቋል በመጀመሪያው ጨዋታ ባለመገኘቷ በሩዋንዳ ፎርፍ የተሸነፈችው ኮንጎ የመጀመሪያ ድሏ ሆኖም ተመዝግቦላታል ሶስተኛ ጨዋታዋን ከካሜሩን ጋር ያደረገችው ኢትዮጵያ ዛሬ ሽንፈት ግጥሟታል ዛምቢያ ብቻ ያሸነፈችው ኢትዮጵያ ከ18 አመት በታች ቢሪያ ቡድን ትላንት በናይጄሪያ ዛሬ ደግሞ በካሜሩን ነው ለሁለተኛ ጊዜ ሽንፈት ማስተናገድ የቻለችው በሁለቱም የዲሜር የሚያሸንፉ ቡድኖች ባለም የጂ ኳስ ሻምፒዮና አህጉሪቱን የሚወክሉ ሰለሞኑም ይፋ ተደርጓል 12 ቡድኖች ሳተፉበት ውድድርም በነገ በነገውለት በይፋ የሚጠናቀቅም ይሆናል ከውጭ የአውሮፓ ሻምፒየንስ ሊግ አራተኛ ጨዋታዎች ዛሬ ምሽትም ቀጥሎ የሚደረጉ ይሆናል ባየር ሊቨርኩሰን ባንፊልድ ከሊቨርፑል ሪያል ማድሪድም በሳንቲያጎ በርናባው ስቴዲየም ከሲ ሚላን ጋር የሚያደርጓቸው ጨዋታዎች በሻምፒንስ ሊጉ ትልቅ ግምት መውሰድ የቻሉ ግብሮች ሆኗል ምረት ተጨማሪ አላት።